ዶሮ ለማርባት ፈልጋችሁ የመኖ ጭማሪ ካሳሰባችሁ ወይም ደግሞ ካማራችሁ እነዚህ ሰባት ነጥቦችን ልንገራችሁ ሁላችሁም ዶሮ እርባታ መስራት ትፈልጋላችሁ ነገር ግን የመኖ ከጊዜ ወደ ጊዜ የመጨመር ጉዳይ በጣም አሳሳቢ ነው እነዚህን ሰባት የሚገራርሙ ነጥቦች እርባታችሁ ላይ ምትል ለማመዷቸው ናቸው እጅግ በጣም ከግማሽ በታች የሚሆን የመኖ ወጫችሁን ይቀንሳሉ ተብለው በጥናት የተረጋገጡ ናቸው እኔም እየተጠቀምኳቸው ያሉ ናቸው እነዚህን ደግሞ አሁን ነግራችኋለሁ የመጀመሪያው የፔሌት ፊድን መጠቀም ነው ፔሌት ሳይዝ ፊድ የምንላቸው ወይም ደግሞ ፔሌት ሳይዝ የምንላቸው እኛ ከምናቃቸው ከዱቄትነት ወደ ፔሌት ሳይዝ ወይም ደግሞ ይሄ በበቆሎ አይነት መልክ ወይም ደግሞ በሩዝ አይነት መልክ የተዘጋጁ የተለያዩ የመኖ አይነቶች አሉ ና እነዚህም መኖ አይነቶች ብትጠቀሟቸው ምናልባት ብክነት አይኖርም ያም ከምትሰጧቸው መኖ ከ15 እስከ 18 ያክል የመኖ ብክነትን ይቀንሱላቸዋል እንዲሁም ደግሞ በቫይታሚን ኢ እና በቫይታሚን ቢ የበለፀጉ ናቸው በጣም ጥሩ ናቸው ሌላ ሁለተኛው ነጥብና በጣም አስፈላጊ የሆነው ለእርባታችሁም ደግሞ መሰረታዊ የሚባለው በተለይ አንድ የእንቁላል ጣይ ዝርያ ሲመረጥ ምን ያክል መኖ ተመግባ ምን ያክል እንቁላል በአመት የሚለው ነገር ታሳቢ ይሆናል ስለዚህ እዚህ ጋም ደግሞ መኖ ቆጣቢ ዶሮችን መጠቀም አመጋገባቸው በጣም ዝቅተኛ ነገር ግን ፕሮዳክሽን ሬታቸው በጣም ከፍተኛ የሆኑ የዶሮ ዝርያዎችን መምረጥ በሀገራችን 20 ግራም በቀን 25 ግራም በቀን 150 ግራም በቀን የሚጠቀሙ የዶሮ ዝርያዎችም አሉ ሶስተኛ የምንመለከተው የራሳችሁ መኖ ማዘጋጀት ነው ይሄ ምንም አይነት ጥያቄ የሌለው ነገር ነው ብዙዎቻችሁ ታቁታላችሁ ፍላጎትም ይኖራችኋል ምናልባት ነገሮች አልመቻችላችሁ ብለው ነው እንጂ የመኖ የራሳችሁ መኖ ማዘጋጀት በኩንታል ከ350 ብር እስከ ሰባ ብር አሁን ባለው ወቅት ላይ ትርፍ ታገኙበታላችሁ በኩንታል ማለት ነው አንድ ኩንታል ስታመርቱ ያ ማለት ከውጭ ከምትገዙት የሚያስቀርላችሁ ከ350 ብር ድረስ ልዩነት ይኖረዋል ስለዚህ ይሄ ዓመታዊ ሲሆን ወይም ደግሞ በ7265 ስታባዙት በጣም ብዙ ነው የሚሆነው ስለዚህ ሊወጣ የሚችል ወጪን ማስቀረት መቻላችሁ ማለት ነው ይሄም ደግሞ በእንቁላል ሽያጫችሁ ላይ ምንም ያክል ቅናሽ ቢያደረግ እንኳን ትርፋማ መሆናችሁ ይቀጥላል ማለት ነው ስለዚህ የራሳችሁ መኖ ማዘጋጀት እጅግ በጣም አስፈላጊ ነው ሌላኛው እጅግ በጣም አስፈላጊው ነገር ደግሞ ዶሮቻችሁ የፍሪደንጅ ሲስተም ማለማመድ ነው ወይም ደግሞ ዶሮቻችሁ ማናፈስ ወይም ደግሞ ዶሮቻችሁን ጭረው እንዲበሉ ማለማመድ ነው ይሄ ብዙ ዶሮ ካላችሁ በጣም ብዙ ካሬ ያስፈልጋችኋል ምናልባት ግን ትንንሽ ዶሮች ካላችሁ በተለይም ደግሞ 2300 ዶሮች የሚኖራችሁ ከሆነ በታች የሚኖራችሁ ከሆነ የዚህ የፍሪደኝ ሲስተም እንዲሁም ደግሞ የልቅ አረባብን መጠቀም ነው ለምሳሌ አንድ 130 ግራም የምትጠቀም ዶሮ ቢኖራችሁ ያቺን 130 ግራም 25ቱን ግራም ከ130 ግራም ውስጥ 25ቱን ፐርሰንት በድጎማ ታረጋላችሁ ሰባአምስቱን ፐርሰንት ደግሞ ከልቅ አረባብ እንዲመገቡ ታደረጋላችሁ ይሄ ማለት በጣም ከፍተኛ የሆነ የወጪ ቅነሳ ያደርግላቸዋል። ስለዚህ ዶሮቻችሁን ልቅ አረባብ መጠቀም በተለይ እጅግ በጣም ዘመናዊ ለሆኑ ወይም ደግሞ በጣም በብዙ ካፓሲቲ የሚሰሩ ድርጅቶች ከሆኑ ይሄ አይመከርም ነገር ግን በትንንሹ ቤት ውስጥ ፍጆታ የምትጠቀሙ ከሆነ ለትንንሽ ሰፈር ውስጥ የምታከፋፍሏቸው የእንቁላል ብዛቶች ካሉ በቤታችሁ ልቅ አረባብ መጠቀም የተሻለ ያደርገዋል ይህም ደግሞ የመኖ ቅነሳን ወይም ደግሞ የመኖ ወጪን እንዲቀንስላችሁ ያበረታታል ማለት ነው ሌላው የዶሮቻችሁን ቁጥር በማወቅ በአግባቡ በመጠን መኖ መስጠት ነው ይሄ ብዙ ጊዜ የሚታይ ነገር አይደለም አንደኛ የዶሮቻችሁን ብዛትም አታቆትም ሁለተኛ ነገር ደግሞ የሚሰጠውንም ኪሎ መጠን አታቁትም በአግባቡ በመጠናቸው በተሰጧቸው እጅግ በጣም አሪፍ ነው ይሄም የራሱ የሆነ ጉዳት አለው መኖ ወጪ ስለበዛባችሁ ብቻ ሳይሆን ዶሮቻችሁ ምርትም የማቆም አይነት ባህሪ ሊያሳዩ ይችላሉ በተለይም ደግሞ የተመጣጠነ መኖ ኦቨርፊድ ማድረግ በጣም አስቸጋሪ ነው ለእንቁላልጣይ ጣይዶሮች ምርት የሚያቆሙበትም አንድ መንስኤ ሊሆን ይችላል ማለት ነው ይህንንም ጥንቃቄ ማድረግ አስፈላጊ ነው ሌላው ደግሞ ፈርመንት ቺኪን ፊድ መጠቀም ነው ያ ማለት በተለይ ለዶሮቻችሁ የተመጣጠነ መኖን ወይም ደግሞ እጅግ በጣም በኒትሪሽን ሌቭሉ በጣም ከፍተኛ የሆነ መኖ ታቀርቡላችኋላችሁ እንዲሁም ደግሞ የመኖ መጠንንም ይቀንሳል ብዛቱም ማለት ነው በግራም ምን ያክል እንደምትሰጧቸው በጣም ይቀንሳል ከዚህ በተጨማሪ ደግሞ ጤናማ ያረጋቸዋል እነዚህ ሶስቱ ጥቅሞች አሉት ዘርፈ ብዙ የሚባሉ ጥቅሞች ናቸው ዋነኞቹን የነገርኳችሁ ስለዚህ ፈርመትን የሆኑ መኖዎችንም መጠቀም ትችላላችሁ ማለት ነው ሌላው በሰባተኛ ደረጃ ና በመጨረሻ የምነግራችሁ ግሪን ፉደሮችን ማዘጋጀት ነው ግሪን ፉደሮች ከ35 እስከ 65 የክሩድ ፕሮቲን የያዙ ናቸው እጅግ በጣም በአገራችን ላይ በሰፊው የምናውቃቸው በስንዴ የሚሰሩ ፉደሮች እንዲሁም ደግሞ በቆሎ የመሳሰሉት በእህል አዝርት የምንሰራቸው ናቸው እንዲሁም ደግሞ እነ አልፋ አልፋ ተጠቃሽ ናቸው እነዚህም ፉደሮች በመስራት ዶሮቻችሁን ከፍተኛ የፕሮቲን ሌቭል ያለውን መኖ ማዘጋጀት ትችላላችሁ ማለት ነው አመሰግናለሁ